ትላንትና አምስተኛ ፖሊስ ጣቢያ ይወሰዱ ያልኳቸው ባልና ሚስት አምጡ ብሎ ከፍርድ ቤት ፖሊስ ተላከ። እሺ ከልደታ ፍርድ ቤት አምስተኛ ፖሊስ ጣቢያ ዶፍ ነው። በዶፍ ውስጥ እየቀጠቀጠ አውጥተው መኪና ውስጥ ከተቱንና ፍርድ ቤት ተወሰደ። ልክ ፍርድ ቤት ስንደርስ ደግሞ መብራት ድርግም ብሎ ጠፋ። ችሎት ውስጥ እየገባን ማለት ነው። መጋረጃ ከፍተው ምናምን ጭንቅላት ነው ማየው፣ ፊት አይታይም ነበር። እና ቆምን፣ ፊቱ ጋር ሄድንና ዳኛው ጋር ቆምን። እሱን መክረውታል፣ ባለቤት ይህን ችሎት እንዲማረግ ነው፣ ስድስት ወር ይፈረድብሃል፣ ልጆቻችሁ ውስጥ ብሎት ይቅርታ ጠይቅ ብለውታል። እሺ ተረጋጋ ሲለው፣ የተከበረ ፍርድ ቤት ጥፋተኛ ነኝ እኔ ችሎት ፍርድ ቤት የሚባል ስለማላቅ ነው። ልጆቼን ደግሞ እኔ ይዤ አሳድግ ያላቅም፣ እሷ ነች እኔ ሰርቼ አምጥቼ መስጠት ነው። በቃ ይቅርታ ጠየቀ፣ ችሎቱን ማለት ነው። አጥፍቻለሁ፣ ችሎት መከበር ነው። ይህ ፍርዱን የሰማሁት እሱን ያስጨንቀኝ፣ ስለዚህ ጥፋተኛ ያምናል ማለት ነው። ፍርድ ቤቱ ልጆቹ ብቻቸው መሆኑን አይቶ እሷን ወደ ቃሊቲ፣ እሱ ግን በስተቱ የተጸጸተ መሆኑን በዚሁ ቅጣት ይበቀዋል፣ ልጆቹን አሳድግ፣ ይግባኝ ጠይቅላት፣ አንተ ወደ ቤትህ፣ እሷ ወደ ቃሊቲ ተባለ ማለት ነው። እሺ ከዛ እሱ ስለተለቀቀልኝ ብቻ ስልኝ ብዬ አመስግኜ ወጣሁ እኔ ወደ ቃሊቲ፣ እሱ ወደ ቤቱ ሄደ ማለት ነው። ልጅቷ እዛው ነበረች እኮ አይደል? የፍርዱ ጊዜ ያየችሽ ነበር ፊት ለፊት። በደንብ የሚገርምሽ ነገር በጣም ከሚገርመኝ ነገር እግዚአብሔር በእኔ መታሰር የእግዚአብሔር ፈቃድ እንደሆነ እግዚአብሔር እኔ ሊመልስ እችን ቀን እነዚህን ቀናቶች አይቶልኝ መሆኑን የምታውቂው ራሱ ልጁ ምስክር ሆኖ ቀረበልኝ። እሺ ስህተቱን ሊያስረዳ ከእኔ በትዳሬ ላይ ቁጭ ብሎ መሰከረ እኮ ችሎት ላይ። እሺ እኔ በትዳሬ ላይ ስህተት በመስራቴ ምክንያት የኔን ነገር ስላጋለጠችና ከኔ ጋር ያላትን ግንኙነት ስላቋረጠችባት በቃ በበቀል ተነሳስታ ነው ብሎ መሰከረ እኮ። እሺ ያን ሁሉ እየተሰማ ነው እኮ የተፈረደብኝ። የሚገርም ነው። ያ ሁሉ እየተሰማ ያንን የሚያውቁ ሰዎች ሁሉ ምስክርነት ሰጥተውልኝ፣ እሷም ቁጭ ብላ ትክክል የተናገረች ትባል አዎ አለች። አዎ ጓደኛዬ ነበር ችሎት ላይ አዎ ጓደኛዬ ነበር። እኔ እና እሱ መሀል ጣልቃ ስለገባች ሳይሆን በህገ ወጥ ልክልከኝ ስለነበረ ነው አለች። በቃ ስለዚህ ጥፋተኛ ተባልኩ ማለት ነው። ይሄ ብዙ እውነቶች ውስጥ ሽጅሽ ላይ ቢኖሩ ከዛ በፊት ግን እግዚአብሔር የሚለውን ነገር ካልሰማሽ እነዛ አለመታዘዝ አለመስማት እውነት እኮ ነው። በዛ ሁኔታ ያው ቃሊቲ ወረድኩ ማለት ነው። ቃሊቲ እኔ በወረድኩበት ሰዓት በ2004 ጥቅምት ነው፣ ጥቅምት 16 ነው 2004 ጥቅምት 16 ነው የሄድኩት። እዛ 2004 ጥቅምት 16 ስገባ ሻንጣዬን እና ስሊፒንግ ባግ ምናምን ይዤ ያለው ይዛኝ አንድ ሴት ፖሊስ፣ ያው ውጭ ላይ ያለውን ነገር ጤንነትሽ ምናምን ይረጋገጣል፣ ሁሉ ነገርሽ ነው የሚታየው፣ ሙሉ አካል መኖርሽ መንግስታችን ሲረከብ ሙሉ አካልሽ ነው የሚረከበው፣ ጥርስሽ ወላይ ወለቀ ካለ ቼክ ይደረጋል። የሚገርም ነው። ሙሉ አካል ስትወጪ ሙሉ አካል ልክ ነው። ያን ነገር ሁሉ በቃ ገርሞኝ ፎቶ ስነሳ ምን ስል ምናምን ምንድን ነው በቃ ግራ እየገባኝ ማለት ነው። እና ኦራንት ምናምን ይሰራልሻል፣ ይሄ ምንድን ነው ካርድ ምናምን። ከዛ ሲሄድ ይዛኝ ገባች። ይዛኝ ቀጥላ ስትሄድ የት ነው መሄድ? በቃ ፖሊስ፣ አንድ ፖሊስ መለያ ከተለያየው ሁሉም ቤቱ ትቼ ማለት ነው። ይዛኝ እየወረደች ከሄደና የሴቶች ክልል የሚላል ነበር በሩ ላይ ለቀቀችኝና ተመለሰች። እሺ ከዛ ተመልሼ ወደ ሰው ላይ ዘገይ በእጅ አለችኝ። ግቢ ይነግሩሻል፣ እዛ ምን ማድረግ እንዳለብሽ ይነግሩሻል። ከዛ ግብት ስል በናዝሬቱ ጌታ በኢየሱስ የሆነ ማለት ያን አልፌ ሌላ እስር ቤት ያለ መሰለኝ። ገበያ ነው እንደግን፣ እዛ ጋር ግማሹ ያበስላል፣ እዛ ጋር የሆነ ነገር አለ፣ እዛ ጋር እዚህ ጋር ቮሊቦል ይጫወታሉ፣ እዚህ ጋር ደግሞ ክብ ሰርተዋል ምናምን። እና የራሱ አለም አለው እስር ቤት ራሱ። ገባሁኝና ጭንቅላቴ ሁሉ የሆነ የዛኔ ባሌ የሆነው አይነት ነገር ሆኖ በቃ ጭንቅላቴ ጩኸብኝ። ህጻናት ልጆች አሉ ምናምን ሳይ፣ ከዛ ልክ በሩ ላይ ማይክ የያዘች ሴት የጤና ኮሚቴዎች ወደ ፖሊስ በር ትፈለጋላችሁ ብላ ጠራች ማለት ነው። ጤና ኮሚቴ የሚባል ወደ እስረኞች ከመቀላቀልሽ በፊት ልብስሽን ቼክ ያደርጋል። ቅማል ምናምን ምናምን፣ ንጹህ ያልሆነ ነገር አይገባም። ቅማል ካለው የሆነ ነገር ካለው ከጣቢያን የመጣችሁ ከተባልሽ ልብስሽ ውጭ ሆኖ ተቀይቀሽ ምናምን ቀቀላላ በርሜል አለ ተቀቅሎ ምናምን ነው የምትቀላቀው አንቺ ታጥበሽ ምናምን። እና አዩ ልብሴን ያ እንደዚህ እንትኑን ስፌቱን ማለት ነው እንዲህ እያረጉ ምንድን ነው የሚያዩት? ግራ ገብቶኝ ማለት ነው እንደዚህ እያረጉ ከዛ ዩና ማም አይዞሽ ፍሬንድ አይዞሽ ምናምን አሁን ትለምጂዋለሽ አይዞሽ ምናምን እንዲህ ነው በቃ ና ወሬያቸው ራሱ ጭራሽ ላመጣል በቃ የሆነ ከነዚህ ሰዎች ጋር አሁን አመት ከሁለት ወር ቆየው እንዴት ሆኜ ነው
እና የመጀመሪያ አዲስ ተቀባይ ቤት ይባላል። ወደ ስድስተኛ ቤት ይጃሉ። እሺ። ከዛ እሺ ወደ ስድስተኛው ተባለ ቁጥሩ ናይቼ ሄድኩ። ሲሄድ ረጅም ክፍሉ እንደዚህም ተደራራቢ አልጋለ ማንንም ስራ የሚልሽ የለም። የቤት ኮሚቴ መጥቶ አንቺን ቦታ አስቀሚያስይዝሽ። ሄድኩና ሻንጣዬን ይዤ ቲቪ አለ ከቲቪው ስር እንደዚህ የሆነ ብሎኬት ነገር አለ። እዛ ብሎኬት ከቁጭ አልኩ እንደዚህ ቁጭ ብዬ የሆነች ልጅ ዘላ ተነስታ ስትደበቅ አይቻለሁ። ዘላ ስትሄድ አይቻለሁ ነው። ከዛ እስከ መቼ ተደብቂ ብላ ነው መሰለኝ። ኧረ ሂጂ እባክሽ አብራሽ ልትኖር አይደል እንደ የተደበቂ ብለዋት ስትመጣ ቦቹ የምትባል የሰፈሬ ልጅ ልጅ ነች ያሳደግኳት ትንሽ ልጅ ነች እና አድጋ ምናምን ታስራ አይገኘዋት እዛ እና ለምን ታሰርሽ በምን ታሰርሽ ሳይሆን እሷን ስላገኘው እንጂ አለው ደስ ያለኝ ኦሬ ትሰኛለች እሷ ወይኔ ቡችዬ እንኳን አገኘሽ ምክንያቱም በዚህ ሰዓት እኔ መጥቻለሁ ስለዚህ አግኘዋት ቁጭ በይ ምናምን አልኩና አይሱሽ ምናምን ብላ ያው እሷ ታውቀዋለች የመጀመሪያ ጊዜ አይሱሽ ምናምን ላይ በቃ አሁን ችግር የለም ምናምን አለች። እና እሷ ደግሞ እንደ ካቦ ነገር ነች የቤቱ እናት ልጅ ነች እንግዲህ እኔ ያሳደግኳት ማለት ነች። እና ነይ ምናምን ብላ ይዛኝ ሻወር ቤት አሁን ሻወር ትወስጃለሽ እኔ ያሳይሻለሁ ምናምን አለች። ሄድኩና ቢጃሜን አወጣሁና ምናምን ይዤ ገባሁ። ለመጀመሪያ ጊዜ በህይወቴ ሰውነቴን ቀዝቃዛ ሆነካኝ ማለት ነው። ያ ለእኔ ምንድን የሆነብኝ መሰለሽ የመጀመሪያው እስረኛ የመሆኔ ፈተና ነው በቃ። ከዛ መታጠብሽ ደግሞ ግዴታ ሳትታጠቢ አትቀላቅ። ከዛ ሻወር ቤቶቹ መደዳ ናቸው። ገባሁና ቡችዬ ቀዝቃዛ ነው አልኳት። ወይ ጉዳር መሰለኝ ገና ታጠቢ። በኢየሱስ የእውነቴን ነው የምነግርሽ። እንትኑን ከፍቼ ሻወሩን ከፍቼ ልብሴን አውላለኩና ከዚህ በታች እየታጠብኩኝ አለቅሳለሁ። እንዲህ እየተንቀጠቀጥኩ እንደዚህ እየተንቀጠቀጥኩ አለቅሳለሁ። እግሬን ራሱ ቀዝቃዛው አፈራለሁ። እንዲህ እየተንቀጠቀጥኩ ታጠብኩ። ከዛ በኋላ ከሆዴ ውስጥ እንዴት ብርድ ይወጣል እንዴት ሰው ላናክር እንዴት ምን ልሆን በቃ ታጥበሽ አታውቂም አላውቅም። በጣም በዛ ላይ ደግሞ ቀዝቀዛ ውሃ አስቢ ቅዝቃዜው ነው። በጣም በቃ ግራ ገባኝ። እንዴት ነው ከዛ በኋላ ያለውን የምዘልቀው? ለእኔ ምን ሆነብኝ መሰለሽ? ጭንቀት። ጭንቀቱ ወደ ምን ውስጥ ከተተኝ? ልብሴን አልቀይርም፣ አልበላም አልጠጣም። ከዛ ካልበላሽ ደግሞ ቅጣት አለ፣ ካልጠጣሽ ቅጣት አለ። መብላት፣ መጠጣት፣ መታከም ምናምን ግድ ነው፣ ግዴታ ነው፣ ግድ ነው በቃ። ምክንያቱም በህይወት መቆየት አለብሽ። አዎ ከተቀበለሽ ልክ ነው። ፍርድሽን ጨርሰሽ እስከምትወጪ መብላት፣ መጠጣት፣ መታከም፣ መታጠብ፣ እነዚህ መማር ምናምን ግዴታ ናቸው። አዎ እና ሁሉ ጊዜ ፖሊስ ቢሮ እየተጠራው መጠየቅ ነው። አልበላ መበላው ምንድነው? ለውዝ ዳቦ አለ፣ ሆታት እንጀራ ዳቦ ናናሻ ዳቦ ነው የምወስደው። ዳቦውን ከፍትና ለውዝ ከትቼ በሚሪንዳ ወይ በውሃ እሱ ቁርሴንም ምሳዬንም ራቴን አልበላ። ቤተሰብ ይመጣል አይደለ? ቤተሰብ ሲመጣ የምቀበለውን አስቤዛ የሚጠይቁኝ ሰዎች የሚመጡትን ግቢ ውስጥ ጠያቂ የሌላቸው ምናምን አሉ። ለእነሱ ልክ እነሱን አናግሬ እሺ አመሰግናለሁ ና ብዬ ተቀቤ እሺ እግዚአብሔር ምናምን ብዬ ልክ ስገባ ለእነሱ ሰጥቼ ነው ሄደው ወደ እነሱ በቃ ቁጭ ብሎ ተመችቷቸዋል ይጠብቅሻለሁ። ከዛ እንደዛ እየሆንን ልክ 15ኛ ቀን ላይ 15 ቀን ለባሌ ጭንቀት፣ ለቤተሰቤ፣ ለእናት ለአባቴ ጭንቀት፣ ለሁሉም መረጋጋት አቃተኝ። ሰላም እንዴት ይምጣ ወደ ውስጤ? ፍጹም መቀበል አቃተኝ ማለት ነው። እና ልክ በ15ኛ ቀን ግቢ ውስጥ ቁጭ ብያለሁ። ጭንቀት መቀመጫቸው አሉ። ቁጭ ብዬ ዝማሬ ይሰማለሁ። ዝማሬ የምሰማው ምንድን መሰለሽ? እግሮቴ አቤቱ ጉልበቴ ሆይ እሱ ዝማሬ ጆሮ ይገባል። እንዴ ከየት ነው ማለት ጠጋልኩና፣ አንቺ እዚህ ግቢ ጴንጤዎች አሉ እንዴ አልኳት። ያው ልጅ እዛ ከተሰብስበው የሚጮሁት እነሱ ናቸው አለች። አላስጨረስኳትም። ብድግ ብዬ ተነስቼ ቀጥ ብዬ ስሄድ ወደ 60 ምናምን ይሆናሉ ክብ ሰርተው ቀን ቸርች እንዴት እንደሚያመልኩ ልነግርሽ አልችልም። ለካ ሁል ጊዜ የቸርቿ ህግ ነው። አዲስ እስረኛ ሲገባ፣ አዲስ ታራሚ ሲገባ እግዚአብሔር እንዲያረጋጋቸው አይምሯቸው እንዲጠብቁ ምናምን ይጸለያል ለካ። እሺ። የዛ ሰሞን ደግሞ ለእኔ በጣም ይጸልዩ ነበረ። የሚገርም ነው። በጣም ይጸልዩ ነበረ። እና ገባሁልሽና እንዲህ ብሎኬት ነገር አለ ጥቅጥቅ ባለ ብሎኬቷ ላይ ልኩና ቁጭ ብዬ ማልቀስ ጀመርኩ። ሳለቀስ ሊደሯ
ጫንቱና ጫንቱ ተገለባጩ መርጊያና አስናቀች ወዳጁ እነሱ ነበሩ። እና ያዩኛል እንደዚህ ያዩኝ መጣችና ፕሮግራም ካለቀ በኋላ እንዳትወጪ ምናምንክሽ ነገር አላሉ። እሺ አልኩና ወደ ፕሮግራም አለቀ ተበተኑ ኮሚቴዎቹና ሌላ አራት ሆኖ ቁጥሩ ይያናገሩ ነገርኳቸው። እንደዚህ ሆኖ እንዲህ ሆኖ እንደዚህ ብሎ በቃ ሳሙኝ ይሁን ሹን እንዴት እንደገባሽ አክሰነሱ አሜን አሜን። እግዚአብሔርን አመሰግናለሁ ማረጋግጥ ስላሉ ቅዱሳን አሜን። በጣም ጌታን አመሰግናለሁ። በምንም ሊገቡ ይችላሉ። አዎ እስረኞች ናቸው እነሱማ። ምንም አይነት ነገር ሰው አውቆም ሳያቅም ስህተት ይሰራል። ልክ ነው። አውቆም ሊሰራ ይችላል። በኑሮ ተገዶ ሊሰራ ይችላል። በምንም ስለሰይጣን ሁሉ ሊያስገድ ግን እዛ ማረሚያ ቤት ውስጥ ሆኖ ስለሚያደርጉት አምልኮ ሌሎች ሰዎች ናቸው እኮ በቃ ክርስቶስን ካገኙ በኋላ እዚች ምድር ላይ አዎ ላሰላቸውኩ ጧት የሚወጡ ተማሪዎች በሰርቪሳቸው አዎ ሰራተኛው የከፍተኛ ተቋማት ትምህርት ቤት ከነርሰሪ ጀምሮ በማለዳ ጸሎት ሁሌ ይማለዳል። የሚገርም ነው። ይጸልይ ጌታን አከብራለሁ ስለነሱ አሜን። ከዛ ቁጭ አስጨረሱኝ ደሙ መስማታቸው ሁሉም ነግሽኝ ነው። አዎ በጣም ይሰማሉ። ሰሙኝ ሰሙኝ ጨረሻሉኝ። ምን ሆነሽ እንደገባሽ ማለት ነው። አብዬ ጨረሻሉኝ። ያው ስንት ጊዜ ነው ፍርድሻሉኝ? አመት ከሁለት ወር እኮ ነው የተፈረደብኝ። አመት ከሁለት ወር ነው እንዳ በያሉን። አሁን እንዲህ አለልም። እኔ እንደዚህ ያህል ፍርደኛ ነኝ። ከዛ እነሱ እያወሩ እኔ ደነገጥኩና ስለምንድን ነው የምትነግሩኝ? አዎ ስለዚህ ስሚ ይላሉ። አዎ አንቺ አሁን የጸሎታችን መልስ ነሽ። እግዚአብሔር ወደዚህ ማረሚያ ቤት አንቺን እንደላከልን እናምናለን። አዎ ብዙ ሰዎች ይመጡና ከኛ ጋር ይታሰሩና ቃል ኪዳን ገብተውልን ሲፈቱ ይረሱናል። አንቺ ግን ጌታ ሆይ ብለሽ ንስሐ ግቢ፣ ምን ልሰራልህ ትወዳለህ ብለሽ እግዚአብሔርን ጠይቂው። እግዚአብሔር ምን እንደምትሰሪለት ለኛ በየት በኩል እንዴት መቆም እንዳለብሽ አቅጣጫ ይሰጥሻል ጌታ። ነገ ነጭ ምትፈጭባት ቀን ቶሎ ይደርሳል እና እንዳይቆጭሻል። እነሱ ምን ያህል ተፈረደባቸው? እነሱ በጣም ብዙ ጊዜ ነው ፍርዳቸው። አንዷ 15 አመት፣ አንዷ እድሜ ልክ ማለት ከባባድ ወንጀል የተፈረደባቸው፣ አንዷ 15 አመት፣ አንዷ እድሜ ልክ፣ አንዷ የሞት ፍርደኛ ነች። እና ሲነግሩኝ ደነገጥኩ ማለት ነው። እና ከነሱ ዝቅተኛ ፍርድ ያላት አስናቀች ነች። አስናቀች ወዳጁ ያልኩሽ አሁን ከኛ ጋር በኮሚቴነት ሆና እንድታገለግል ያልኩሽ ማለት ነች። እና ሰማኋቸውና ምን አሉ መሰለሽ፣ ከነገ ጀምሮ ለሶስት ቀን አሉ ጾም ጸሎት አውጀናል ቸርቿ ላይ ለአንቺ ነው የምንጸልየው፣ አንቺም ንስሐ ግቢ፣ እግዚአብሔር የሚነግርሽ ነገር አለ፣ ከዛ በኋላ ታይዋለሽ አሉ። እሺ አልኩኝ። ማለዳ 12 ተኩል በር ሲከፈት እስከ 2 ሰዓት ጸሎት አለ እና ማለዳ እንጠብቅሻለን አሉ። እጃቸውን ጭኑ ጸልዩልኝ፣ በሚገርም ሁኔታ አሜን። እና እየጸለዩልኝ እንደ ትላንትና ይሄንን ዝማሬ ከመስማቴ በፊት እንዲህ ያልኩት ጌታን ግቢ ወቅ እናደርጋለን አይደል? ብቻዬን ነው ወቅ የማደርገው። እቺ ቡቹ ያልኩሽም ልጅ ነገር ስለሆነች የእሷ እኩዮቿ ናቸውና ቲንኤጆች ስለሆኑ ጥሩም አይደለም ያላቸው ነገር ከነሱ ጋር እንትን አይደለም። እና ብቻዬን ወቅ እያደረኩኝ እንዲህ ያልኩ ጌታ ሆይ ያልኩኝ፣ አዎ በድያለሁ፣ አዎና አሳዝኛለሁ፣ ድምፅህን አልሰማውም ግን አልኩኝ 11 አመት በቤት ካሳልፍ ያለው 11 አመት በቤት ሳሳልፍ ለወንጌል ሰዎች ወደ መንግስት እንዲመጡ ከሲኦል እንዲያመልጡ የከፈልኩትን አንዲቷን ቀን እንኳን አታስብልኝም? ስለ አንዲቷ ቀን ስትል እንኳን ምረት አታረግልኝም? እያልኩኝ ብቻዬን አውራ ነበር፣ ብቻዬን እናገር ነበር። በኋላ የሚገርምሽ በጣም የምትገርም የእግዚአብሔር ሰዓት ያለባት ሴት አለች። እጇን ጭራ እየጸለየችልኝ ምን ትላለች? ጌታ እንዲህ ነው የሚለኝ፣ አህዮቹ ደህና ናቸው፣ ሳውል አህያ ፍለጋ ሊሄድ ሲል ነው ጌታ የተገናኘው። ስለዚህ አንቺ ልትሰሪለት የወደደው ነገር ስላለ ነው እዚህ ውስጥ ያመጣሽ። እናቴ፣ አባቴ፣ ልጆቼ፣ ትዳሬ ምናምን ሁሉ በእግዚአብሔር ቁጥጥር ስር ነው። ለዚህ ደግሞ ምስክሬ ጌታ ነው። ከአንቺ ከቤተሰብሽ ቁጥር ቢጎል፣ በቤተሰብሽ ላይ አንድ አደጋ ቢኖር እኛ እዚህ ጌታን አናመልከው። እግዚአብሔር ለስራው ነው ያመጣሽ። ጌታ ሆይ ምን ትፈልጋለህ ብለሽ ጌታ ጠይቂያለች። እሺ አልኩኝ። በማግስቱ ጾም ጸሎት ታወጀ። እዛ ጾም ጸሎት ላይ በማለዳ ተነስቼ ገባው። የመጀመሪያ ቀን ተጸለየ በእንባ፣ ሁለተኛ ቀን ተጸለየ፣ ሶስተኛ ቀን ላይ የሚገርም የዛኔ የልጅነቴ የገና የልጅነቴ መንፈስ አሴምብል ቸርች ጌታን ስናገለግል የነበረን መቀጣጠል
ለምስክርነት ስንወጣ ከነ ሚኪ ጋር ከነ ዮኒ ፓስተር ዮኒ ከነ ታዬ ከነ ቡሊ ከነሱ ጋር ምስክርነት ስንወጣ ተቀባጥለን እንጸልዩ አይነት ጸሎት ያ መንፈስ መጣ። አሜን። እና ቲቪ ቁጭ ብለን ቲቪ እና ያለና አይደል? አዎ። የእውነትን ይህንን ሳልናገር ማላልፈው እንዴት ተንበርክ እየጸለይኩ እንደ ቲቪ ነበር የማየው ስህተቶቼን። ቤቱ ጋር የት ቦታ ምን እንደሰራው ምን እና እንደዚህ ያሳየን ጌታ አያልሰማውበት ጌታ ሲናገር እንደዚህ ቸርች ሁሉ ይቀርሽ ላለመስማት አስራት ልካለሁ። አዎ አስራት ልኬ እኔ እቀመጣለሁ። አስራት መላኬ የክርስትና ኳሊፊኬሽን አድርጌዋለሁ ራሴ በቃ ያ ያ አስራት የሚልየላኩ ምን ችግር አለው ነገር። አዎ እና እግዚአብሔር በእንደዚህ ነገር የሚሸወድ ልክ ነው እንደዛ ነው። አንዳንዴ እንዲሆንብናል የሆነ ነገር ስላደረግን ምን ስላልን አይደለም ዝም የሚለው ይመስላል። እግዚአብሔር እኛን ነው የሚፈልገው። ልክ ነው። ከዛ የሶስተኛው ቀን ላይ በጣም የሚገርም እግዚአብሔር መንፈስ ወደ እኔ መጣ። እዛ ወሰንኩኝ ከዛች ቀን ጀምሮ ማገልገል እንዳለብኝ። አዎ ከዛች ቀን ጀምሮ የወንጌል ስርጭት መውጣት እንዳለብኝ። በማግስቱ ጠዋት ፀጉር ቤት አለ እዛ ውስጥ ቤት ሁሉ ነገር አለ የሚገርምሽ። እና ገባሁ ፀጉሬን ተተኮስኩ። ልብሴን አልቀይር ቤተሰብ ሲመጣ አዝኖ ነው የሚሄደው ያዩኛል። ፀጉሬን ተተኮስኩ፣ ቀለም ተቀባሁ፣ ሁሉ ነገሬ ልክ ውጭ እንደነበርኩት ፏ ብዬ ወጣሁ። ባል ያየ ሲያዩ ማመን አቃተው እና ቴዲ አልኩት እስካሁን ተው አልኩት። እግዚአብሔር መልካም ነው። ይግባኝ ተብሎ ይግባኙ ቢፈታኝ ደስ ይለኛል፣ ባይፈታኝም ደስ ይለኛል። እዚህ ውስጥ እግዚአብሔር ያዘጋጀልኝ ነገር ስላለ አንተ ግን ልጆቼን አደራ ማመን እስኪያቅተው ድረስ። የሚገርም ያንቺ መጽናናት። አንተ ልጆቼን አደራ ልጆቼን ጠብቅ። ጸልያለሁ ደግሞ ጌታ እንዲረዳ ጸልያለሁ፣ እግዚአብሔር እንዲያግዝ። በተረፈ እንዳታስ መጽሐፎቼን አምጣልኝ። ቴዎሎጂ የተማርኩባቸው እንትኖች አሉ፣ እነሱን አምጣልኝ። አስተምራለሁ፣ እሰብካለሁ፣ እዚህ ድህነት አስተምራለሁ ብዬ ወሰንኩ። በማግስቱ መጽሐፎቼን ምናምን አመጣልኝ። በማግስቱ ጀምሬ ወንጌል ስርጭት ጀመርኩ። 9 ሰዎች ጌታን አገኙ። የሚከፍ ነው። እዛው እስር ቤት አስናቀች ወዳጁ አሁን አብራናለች። ወዲያ ደህንነት አስተማሪ ሆንኩ። እነዛ 9 ምሳ የገቡ ሰዎች ደህንነቴን አስተምራለሁ። እዛች ማረሚያ ቤት ያለ ቸርች ውስጥ ወንጌልን ሰብካለን፣ እናጽናናለን፣ እንጸልያለን። በሚገርምሽ ሁኔታ እግዚአብሔር ክብሩ በእኔ ላይ መጣ። አሜን። ከዛ የቤት ኮሚቴ ሆንኩ፣ ከዛ የግቢ ኮሚቴ ሆንኩ፣ ከዛ ደግሞ የእስረኛ ተወካይ ሆንኩ። ከፊት ሚኒስቴር እንደዚህ ከፍተኛ እንደዚህ እንትኖች ሲመጡ ከእነሱ ጋር ወጥቼ ሰብሰብ ነበር። ታራሚን ወክዬ ንግግር ማድረግ እኔ ነበርኩ። እግዚአብሔር እንደ ዮሴፍ አሜን በቃ ያደረገውን ነገር በግዞት ቤት እግዚአብሔር ማብሮት ነበረ ከዮሴፍ ጋር። እግዚአብሔር በአስደናቂ ሁኔታ ተጠቀመብኝ። ከዛ ልፈታ መፈጃው አለቀ፣ ሳላቀው አለቀ። በመሀል እዛ ማረሚያ ቤት በ9 ወር ከ10 ቀን ቆይታዬ በመሀል እግዚአብሔር ይሰራቸው የነበሩትን ክብሩን እሱ ይውሰድ። ክብር ለጌታ ይሁን። አሜን። ልክ መፈቻዬ ደርሶ ግቢው ላይ ሽኝት ተደረገልኝ ማለት ነው። ሽኝት ተደርጎ ስለ እኔ ይናገሩ ነበር። አንቺ ተናገሪ ሲሉኝ አልቻልኩም መናገር። አዎ ምንም ነገር መናገር አልቻልኩም። የተለያዩ ስጦታዎች፣ ግማሹ ሻርፕ፣ ግማሹ ሀብል፣ የብር ሀብል፣ በቃ የሚያሰጠኝ ስጦታ የለም። አዎ ተቀበልኩ ያንን በቀና ወደ ልጆቼ ጋር እንደምሄድ እስከምረሳ ድረስ የእውነቴ ነው ነግሽ። አሁን ራሱ ፊልድ ስወጣ ሳገለግል ምናምና በፊት ልጆቼ ጥሎ እናቴ ጋር ሄዶ ማደር ከልጆቼ መለየት ማለት ለእኔ ሞት ነው። ልጆቼን እስከ ረሳ ድረስ የእውነቴ ነው የምነግርሽ። እግዚአብሔር ኃላፊነት ከወሰደ ለአንድ ነገር ምንም እንዳይደል። እኔ ልጆቼን ብዬ ትዳሬ መጎሳቆል የለበትም ብዬ አለስተት ውስጥ የገባሁት ልክ ነው። እግዚአብሔር ግን አሳየኝ። የሚገርም እኔን ወሰደ፣ ዞር አደረገ። ባለቤቴ የውልሽ ዜጋ ሳልነግርሽ ማላልፈው ልክ እኔ እስር ቤት ስገባ እግዚአብሔር ባለቤቴ ይባረከው። የሚገርም ነው። በሚገርም የስራ በር ተከፈተለት። ልጆቼ በየሳምንት መጥተው ሲያዩኝ ቅዳሜ በየሳምንት የለበሱትም ሳምንት ለብሰው አይመጡም ነበር። እና ካንተራቸውን ግልጫ ያለው ንጹህ ታቸውን ያለው ንጹህ። ወይ ጌታ አንተ ለካ እንዲት አሰርፋለ። አሜን። እኔም ሳልኖር ልጆቼ መኖር ይችላሉ። ልክ ነው። በቃ ልብ ይርፍ ብሎ በኋላ ልፈታ አንድ ሳምንት ሲቀረኝ ጾም ጸሎት ገባ። አሁን ስላለሁበት አገልግሎት ነው የምነግርሽ። ጾም ጸሎት ገባሁና ጌታ ሆይ ያልኩኝ። አሁን እኔ ስወጣ ፈራሁ። በቃ መፈታት ፈራሁ መፈታት። አሁን ስወጣ ወደዚህ ማለት አልፈልግም። ዳግማ አንተ ፈቃድ ከሌለበት ነገር ውስጥ ገብቼ ዋጋ መክፈል አልፈልግም። አንተ ከኔ ጋራ በምህረት ስለሆንክ ነው እንጂ እስር ቤት መታሰር ከባድ። ልክ ነው። ከባድ ልክ ና ልጆችሽን ትተሽ ምናምና ጌታ ሆይ አሁን መንገድ እንድጠቁመኝ የት መሄድ እንዳለብኝ ምን ማድረግ እንዳለብኝ እንድታሳየኝ ብዬ ሳምንት ጾም ጸሎት ገባ ጸለይኩ። በጣም ጌታ ረዳኝ። የሚገርምሽ
ከሌሊቱ ያው እንግዲህ ስለ ህግ ታራሚዎች የሚያቆሙ ሰዎች ስላሉ ያውቃሉ። ከሁለት ሰዓት ተኩልና ከሶስት ሰዓት በፊት እስረኛ ይፈታ። እኔ ግን 12 ሰዓት ተኩል በሯ እንደተከፈተ ነው አውጧት የተባልኩት፣ ጠዋት ለሊት ማለት ነው። ምክንያቱም ግቢው ላይ በጣም እንትን ስላለ አይለቋትም። ፈርተን ብቻ በራችን እንደተከፈተ የሚፈታው ሰውዬ ወረቀቴን ይዞ ነው ያደረው። የሚፈታው ሰውዬ በሌሊት መጥቶ በሩ እንደተከፈተ የእኛ ቤቶች ወይ ምናምን ሲሉ ነው ከሌላው ክፍል የተነሱት ሁሉ ውጭ። የሌላው ክፍል ታራሚዎች ሲወጡ እኔ ግቢው በር ላይ ደርሻለሁ። ማይኩን ተቀብዬ ጌታ ኢየሱስ ይወዳችኋል፣ ጌታ ኢየሱስ ከእናንተ ጋር ነው በቃ ምለው። ከዛ ማይኩን ነይ ውጭ ብሎ ነው ያወጣኝ። ሁሉም ወጡ። በቃ ሆዴ እንዲህ የተንቦጫቦጨ ወጣው። ከዛ ከተፈታው በኋላ ቤት እንግዶቼ ለአንድ ሳምንት ምናምን አስተናገድኩ ምናምንና አንድ ወንድም መጣ ቤት። ኢንጂነር መላኩ ይባላል፣ መላኩ በኃይሉ ይባላል። ቤት መጥቶ ቁጭ አለ ከሚስቱ ጋር። ማረሚያ ቤት መጥቶ ስላልጠየቀኝ ይቅርታ ሊጠይቁኝ ከባለቤቱ ጋር ድፎ ዳቦ ደፍተው መጡ። ሲመጡ በጣም ወደ ወንድም ነው ለእኔና ለባለቤት ሄደው በጣም ወዳጃችን ነው እና መጥቶ ቁጭ ብለው እነሱ የነገሩኝን አደራ ዝርግፍ አድርጌ ነገርኩት። ለምን ነገርሹ አላውቅም፣ ግን ጌታው ይህንን እነሱ የተናገሩኝን ነገር አውጥቼ የምነግረው ሰው አስፈጻሚ መሆን አለበት። ልክ ነው። ከማንም ሰው ጋር አልናገርም አላወራም ስለዚህ ጉዳይ ብያለሁ። ሁሉንም ነገር ነገርኩት፣ ሁሉንም ነገር አወራሁት። ከዛ እያወራሁት እንባው ይፈስ ነበረ። ላስቆምሽ አለኝ። አዎ መልዬ፣ አዎ ስለው በመሰረተ ክርስቶስ ቤተ ክርስቲያን የህግ ታራሚዎች አገልግሎት የሚባል እስረኞችን የሚያገለግል ክፍል አለ እና ይሄ ክፍል ሃይማኖት አይለይም፣ ብሔር አይለይም፣ ምን አይለይም። ሁሉንም ታራሚዎች በሚያስፈልጋቸው ነገር ድጋፍ ያደርጋል። ስለዚህ እነዚህ ታራሚዎች ደግሞ ሙስሊም አለ፣ ኦርቶዶክስ አለ፣ ፕሮቴስታንት አለ እና አጠቃላይ ሁለንተናዊ አገልግሎት ስለሚሰጥ እስኪ የክፍሉን ዳይሬክተር ልደውልና ላናግራቸው አለ። እዛው አጠገቤ ላውድ አድርጎ ደወለ እና አማመን አቃተ። የት እንደሚሄድ ራሱ አላውቅም። የእሱን ጉዳይ ይዤ እኔ ፕሪዝን ሚኒስትሪ ፕሪዝን ምናምን የሚባል አላውቅም። ከዛ እዛው ደወለና ሲነግራቸው አንዲት እህት እንደዚህ ከማረሚያ ቤት ተፈታ እንደዚህ ብላለች እና የታራሚዎችን አደራ ይዛ መታለች። ታዲያ በጠዋት ይዛትና፣ ጠዋት ሁለት ሰዓት ተኩል ቢሮ ይዛትና። እንግዲህ ዘጠኝ ወር ከምናምን እዛ ቆይቻለሁ። አንድ ሳምንት ቤቴ ነኝ፣ አልወጣሁም። ከዛ በማግስቱ መጣ። በጣም የሚገርምሽ 110 ኪሎ ገብቼ ነበር። ፋም ውፍር የመጣው ከዛ ልነግርሽ አልችልም። በቃ እያለከለኩ ይዞ መጣ። መንገድ እየተሰራ ነበር ተቆፋፍሮ ቦሌ መስመር እና ደንበል ጋር ተጠባበቅን። ደንበል ጋር ጠብቄ ይዞ ይሄዳል። ከዛ ስንገባ ፕሪዝን ሚኒስትሪ ኦፊስ ይላል። ይሄ ነገር እንትንም አለ እንዴ? ይዞ ገባን። አሁን ለአንቺ ያወራሁሽን ነገሮች በሙሉ ነገርኳቸው። ስለ እስረኞች ስነግራቸው ያለቅሱ ነበር። አቶ ሰለሞን ገብረየስ ይባላሉ፣ የክፍሉ ዳይሬክተር ባለራየው ናቸው ማለት ነው። እና ስነግራቸው ያለቅሳሉ። እያለቀሱ አሁን አሉ